ተነስቶ ሊባኖስ ደረሰ። ቃለ እግዚአብሔር ዘራ ጣዖትን ያፈረሰ። የስሙ ምስክር ነው በቃልና በኑሮ። ከሱራፌል ተርታ ከመላእክት ተደምሮ ዋኖቻችን ናቸው የምንዘክራቸው የምንማጸን በጸሎት በምልጃቸው እንዲሆኑ ብራኔ ተመርተዋል ቅዱሳን። የወንጌሉ አርበኛ በተጋድሎ የጸና ገና ከመወለዱ ያቀረበ ምስጋና አላፍን ያስከ የሆነ ግርማ ሞገስ ጻድቁ ተክለ ሃይማኖት ብፁዕ ነው የሚወደስ። ዋኖቻችን ናቸው የምንዘክራቸው የምንማጸን በጸሎት በምልጃቸው እንዲሆኑ ብራኔ ተመርተዋል ቅዱሳን። ሚካኤል አደገ በጥበብ መንፈሳዊ ከግብሩ የተነሳ ተባለ አረጋዊ። ከተራራው ደረሰ በዘንዶ ጭራት ሆኖ ከተርላ ስጋ ርቆ ካለም ጣዕም ነኖ። ዋኖቻችን ናቸው የምንዘክራቸው በጸሎት በምልጃቸው እንዲሆኑ ብራኔ ተመርተዋል ቅዱሳን። ደብረ ዳሞ እንሂድ ፈልገን በረከቱን፣ ዛሬም በሰማይ ሆኖ ያማልዳል ትውልዱን። ብሩካኖ ዳግም ምጽአቱ ቅዱሱ አረጋዊ ቁምልን በአምላክ ዋኖቻችን ናቸው የምንዘክራቸው የምንማጸን በጸሎት በምልጃቸው እንዲሆኑ ብራኔ ተመርተዋል ቅዱሳን። ዋኖቻችን ናቸው የእግዚአብሔርን ቃል የነገሩንን ዋነኞቻችንን አስበን በተራመዱበትም የሃይማኖት ጎዳና ተጉዘን እግዚአብሔር ሆይ አከበርን። ክብርና ምስጋና ውዳሴና አምልኮ ላንተ ይሁን።